አለፈ ያ ሁሉ መከራ እንባዬ በፊትሽ ፈሰሰ እምዬ ባንቺን ደጅ ተናው ቆይቼ ኪዳነ ምሕረትን ተጽናና ረሳ ዋዘኔን የአምላክና ቤታችን አረጃችሁ ወንዶች የለም የሚመስለው እረፍት ያገኘሁት እናቴ ባንቺው ነው። እናቴ ስምሽን ስጠራ Yeah.
ፈጣሪ ይቅር የሚል መሐሪ አለ ፈጣሪ አለ ፈጣሪ ድንግል ማርያም አበሰራት እኮ ማርያም ድንግል ደስ ይበልሽ ያለሙን ጌታ ትወልጃለሽ ስሙን አማኑኤል ትይዋለሽ ካንቺ የሚወጣው የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው። ይበቃናል እንግዲህ የስላሴ መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግል አፋችሁን ሁላችሁ አርጋችሁ እጃችሁ እያጨበጨባችሁ አይላፍ መላእክት ላፍ መላእክት ሲሰግዶ በፍራ እዩት ተመልከቱ የሰማዩን ድንቅ ሚካኤልን ከፊት አይላፍ መላእክት ሲሰግዱ በፍራት ሰግዶ በፍራት ተመልከቱት የሰማዩን ተመልከቱት የሰማዩን የስላሴ መንበር እያሸበሸቡ ሰሎ ይሄ ነው ክብር ያዩ ለታደሙ ስራቸው ከጥቅ ያሉ ሪታ ያሉ በጥቅ ሳረን ታይታለ ታይታ ያዩ የሰናዘ